ጨዋታ ናፍቋቸዋል ወይ? አሁን አሁን ጨዋታው አቅም ይገባል አሁን ጸጌ ይገባል ማን ነው? ናሆም በየነ ይባላል። ናሆም በየነ ከአዲስ አበባ ዩኒቨርሲቲ መጥተናል መጥተናል የሚይ I'm going to go to the university. سلام دينا شو زيفت لفيت كوتش كوتش على شو فكر الناتي نايك باكا بيتا شو مساك فلجا شو كابيتا شو درس ابيس مرتا شو زي studio لما تا شو ابوي ماتاشو ابوي ماتاشو ابوي ماتاشو ابوي ماتاشو አንገሪ ቮይስ ኢምፕሬሽኒስት ናሆም ባላለው ወይም ድምጽ አስመሳይ ነው በአማርኛ ስሙ ትንሽ ደስ አይልም ድምጾችን እናስመስላለን ተላሉ ድምጽ አስመሳይ ቮይስ ኢምፕሬሽኒስት አዎ ደዛ ብንል ይሻላል ይሻላል አዎ የተለያየ ታዋቂ ሰዎችን ድምጽ እናስመስላለን ካራክተራቸውን እንቀይራለን ከለ ይሄን ቢሰራ ከለ ከደ ከለ ቢሆን ይያለን እንዝናናለን ዝግጁ ናችሁ ዝግጁ ናችሁ የታልካል በመጀመሪያ ላይ ምናገኘው ሴሌብሪቲ እንግዲህ መቼም እኔ ወጣት ነኝ የስፖርት ነገር አይሆንልኝም እና ኳስ በጣም ወዳለሁ ስለዚህ ስለ ኳስ ልዩ ትንተናዎችን ስፈልጉልኝ ብልጫዬ ማደርገው ኤፍሬም ይማነን ነው ኤፍሬም ይማነን ተወድታላችሁ አይደለም አንድ ጊዜ ለኤፍሬም ያንን ተወድታይ እና ታዲያ ቮይስ ኢምፕሬሽኒስት ሆኖ ኤፍሬም ይማነን በተለያየ ካራክተር ነው መታመጣቸው እና አንድ የአርሰናል ደጋፊ ሆነ ወዳጅ አለኝ እና ይገርምሻል ጽጊ ሊያገባ ፈለገ ሚስት ነው ልጅ ጋርልፍሬንድ ነበረችው እና ለሷ ሽምግልና ለመላክ ብሎ ኤፍሬም ይማነን ስለሚወደው ኤፍሬም ይማነን ሽማግሌ ያርገው ላከው ማለት ነው ያርሰናል ደጋፊ አዎ ያርሰናል ደጋፊ አስበሽዋል ኤፍሬም ይማነን ሽማግሌ ያርገው ሲልከው ከዛ ኤፍሬም ይማነን ምን ይላል ገብቶና ገባ ቤት የልጅቷ ቤተሰቦች ተቀምጠዋል በባላችን ደሞ ሽምግልና ፊት እጅ ወደ ፊት አንገሮታች ታረጋለ አዎ ቁጭ በል ሳትባላ መጥቶ እሺ ምንድነው ማን ነው ልጁ ምንድነው ምን ያለው ብሎ ጠየቁ ኤፍሬም ማነ ገባ ማለት ነው መልካም መልካም ነው የደስደስ ያለው ወጣት ማናለው ያሉ እንደሆነ በተከታታይ አርሰናል ሽንፈት ያልተቃጠለ ጨጓራ በቤቲንግ ጥበቡ በፊነርባች ያልከሰረ ቤቲንግ ጥበበኛ በአልጋ ላይ ጨዋታው እንደ መድፈኞቹ ቴሬ ዳንኤል ሆኖሬ ሲያሻው በደረቱ ሲያሻው በጉልበቱ የተንሸራተተ አንጀት ማራሱን ተከኖበታል ይሄ ልጃችንን ለልጃችሁ ስንል ኔማር ጁኒየር ከባርሴሎና ወደ ፒኤስጂ ሲዘዋወር ከቀረበለት ገንዘብ በላይ አውጥተን ነው ይላቸዋል ማለት ነው ከዛ በተሰቦቹ ደሞ ግራ ተጋቡና እሺ ይሁን ቁጭ በል በጀመሪያ አንተ አረፍ በል አሉት። ኤፍሬም ያዋኑ በጣምና በፍጹም አልቀመጥም እሺ ካላላችሁን ቁጭ አልልም እሺ ሳይሎ ቁጭ ካልክ ማራዶና አጥንት ሾኖ ዮጋ ፔሌ ከሰማይ በተርገማውን ያወረደብ ብሎ ልኮኛል ጓደኛዬ እሺ ካላላችሁኝ አልቀመጥም እሺ ካላችሁን ግን እቀመጣለሁ እሺ ብለናል ፈቅደናል ልጅቷን ተወስዳታላችሁ ሲል vamos migo vamos migo ወደ ፊት ጓዴ ወደ ፊት ጓዴ ማለት ነው እኔ ማን መሰልኳችሁ ኤፍሬም ማነኝ ከትሪቡን ስፖርት ኢላል ማለት ነው ሽምግልናው እንዴት እንደሚያሳምረው አያችሁ ኤፊን ግን በዚህ ብቻ አንፈታውም እና ያው ኤፊን ደኛው ሰው አይደለ ከዛ ከሽምግልናው ከወጣ በኋላ ቤት ሊሄድ ይችላል ጋርልፍሬንድ ሁለት ኖር ይችላልችና እንዴት ነው ኤፍሬም እንደዛ አይነት ሪሌሽንሺፕ ውስጥ አርጊመንትን ፊክስ ሊያደርግ የሚችለው እንዴት ነው ሊፈታ የሚችለው ብዬ ሳስብ ተናዱ አስባችሁታል ከጮኛ ጋር ጣልቱ መልካ መልካም ነበርሽ የደስደስ ያለሽ ወጣት አሁን ግን ያ ሁሉ ቀርቷል እንደ ግራኒት ጃካ ቁጣ ይቀናሻል እንደ ሪንጋላንድ ጉልበትሽ ብርትቷል እንደ ጥቁር አልማዙ ቡካዮ ሳካ የዋው ማንነትሽ ናፍቀኛል አራውንስ በክቶኛል አራኔስ መሮኛል በመጪው ክረምት ዘውር ከዚህ በዘለየ ነው መውጣው ምክንያቱም አንቺ ደረጃሽ ከፕሪሚየር ሊግ ወደ ሻምፒዮንሺፕ ወርዷል የኔ ደግሞ ወደ ጋላክቲኮ ኳ ከብት መንደር ኤል ክላሲኮ ዘልቋል በደንብ ልብ ብለሽ እንድታደምጪ መፈልገው ነገር ለፍቅር ይልቃልውና ለሰይድ ኪያር ለመንሱር አብዱልቀን ነው ለመሰለ መንግስቱ አንዳቸውም ጋር ደውለሽ ስሞታ እንዳታስሚ እኔና አንቺ ነገር እዚህ ጋር አብቀቷል ቤቢ ብሎ ሊፋታ ይችላል ኤፊ ማለት ነው ኤፍሬም ማነን እንደተሻገረን አጣይ መናገኘው ሴሌብሪቲ ማን ነው ይንየ ሳምሶን አድቨርታይዝመንት እንግዲህ ታላቁ የማስታወቂያ ሰው ሳሚ ሙያውን እንቀይራለን ማለት ነው ሳምሶን ማሙ ሳምሶን ማሙ ሙሉ ሰው ሳምሶን ማሙ ደጸኝ እና ሳሚ ከመናቀው የማስታወቂያ ስራ ወጣ አርገነው ቴሌ ኦፕሬተር ብናረጋውስ
እሺ የደወሉላቸው ደንበኛ ቴሌፎን ለግዚኡ ጥራ ይቀበል መጥኖ ሳሚ ቢሰራ ሰባስ እሺ እና አንድ ሰው በቃ ገርል ፍሬንዱ ልጅ ነጅን እየቀጠቀጠ ሲያስቸግር ሳሚ ገባና ይተድሉታል እንጂ አይተግሉትም ወዴት መደወል ይፈልጋሉ ምስቱጋ ልጆጋ ወይስ የልጅ ልጆጋ ለብድር ኮከብ 810 ለገበያት ከፈለጉ ኮከብ 99 አማራጭ ይሆናል በነገራችን ላይ ልጆልዷል በጣም ደስ ይላል ልጅ ኮለዱ ኤቪዲ ዳይፐር አማራጭ አለበት ይሉት ልጆዋል ጋር ለሲተኛ እንድፈልግ እንዲምፈላሰስ ኤቪዲ ዳይፐር ምርጭ አድርጉ ወረስችው የደወሉላችሁ ደንበኛ ቴሌፎን ለጊዜው ጥራ ይቀበልም በማለ ፕሮሞሽን ነው ይገባው ማለት ነው አኔ ገርመኛል አሁን መቼስ እንበደራለን አይደል ከቴል ኮከብ 810 ላይ ብድር ስትከፍሉ ደሞ ቴሌ ቴክስት ይልካል ማለት ነው ከብሩ ብድሩ ተከፍሏል ብሎ ሳሚ የሳሚ ቮይስ ቢሆንስ ሷሰባችሁ ሳ በጣም ደስ ይላል ክብሯት እንግዳችን ሀብታም ሆኗል ማለት ነው ብድሩ ሁሉ ተከፍሏል ከጣቀምበር ተላቋል እንኳን ደስ አለት ባንሳሩ ደሞ እንደተበደራችሁ ረስታችሁ ድጋሚ ብድር ስትጠይቁ ችግራም ድንብኛ ቅድሚያ ይከፍሉ ወይ ድብሩት ድጋሚ ሲጠይቁ ብሎ ይመለስ ይመስለኛል ኤፊ አጣዩ ሴሌብሬሽን ማን ነው የሚሆነው ባለሀብቱ ኤርሚያስ አመልጋ ኤርሚያስ አመልጋ እንግዲህ እና በተለያየ ሶሻል ሚዲያ እና ያወለን አይደለም ሞቲቭ የሚያደርግ ንግግሮችን ሲናገር መናምን እና ኤርሚያስ አሁን ልክ እንደ ሳሚ ሁሉ ቴሌኦፕሬተር ቢሆን አስባችሁታ እና ያ ልጅ ደግሞ ይደወለ መሃል ይገባና አሁን በቀን 10 ጊዜ ስታጣ መደወል ምን አውቃለሁ ቆይ በታነሳ ምን ልትላት ነው ያው እንደፈረደበ ወስደ በቀን 10 ጊዜ ልታበላት ነው አይደለ ልጅ ፋሰልኩን አላነሳም ብላለች ለምን አጥዋት እስኪ አንተ መጀመሪያ ብሪዚንግ ሲስተምን አስተካክል ጭንቅላትን ያዝና ተንፈስ አው እነዚህ ከተስናና ጥሩ ነው ለማንኛውም የደወላችሁ ለደንበኛ ስልክ አይመለስም ድጋሚ ይዳደጉት ብሎ አመልጋ ይዘጋል ማለት ነው ታጣው ሴሌብሬሽን ደሞ ሁላችንም የምንወደው ሞቲቬሽናል ስፒከር ነው ማን ያዟልሽቱ ማለት ነው ማኔጅ ኢነርጂውን ታቆታላችሁ እሱም ቴሌኦፕሬተር ቢሰራስባችሁታ እና የውጣቱ ህይወት በጣም አንገብግቦታል ሴት ቀጽ ብሎ ሲደውላን እንደሳሲ ወዲያው ይገባል in millions times this is gas ደውል ነበር bro አናን ሳካለች ለምላ ቷትም bro እሷ ከጓደኞቿ ጋር አንተ ስደውል ምን እንደምትል ታቃለ Oh my god እየደወለ ነው ብላ ነው ምን ብትይዝበት bro ተነስና ውጣ ራስን አስመልጥ ስፖርቱን ስራ bro ቅዳሜን ከሰዓት መተታደም ልኩ ስራውን ተመልከታቸው እዚህ ውስጥ ራሱ ሁሉ ሚያይን አዋጅ ነው አንዷን መተ ብታገኝ እኮ ህይወት ይስተካከላል bro ለማንኛውም የደወላችሁ ለደመኛ ስልካት መልስ ማርፈተኛ ባይ ባይ ብሎ ሊመለስ ይችላል እኔ አንዳንዴማ የማን ያዟል ኢነርጂ ግርም ነው የሚለኝና ታይም ትራቨል ቢያደርግ በየመኛል ይሆን ይሄ እና አድዋ ጊዜ ቢኖር ማን ያዟል አስባው እነ ጣሊያንስ ከሜዲትራኒያን ደሳንሸኝም ብላችሁ ነው ሙዚ ቤት ቢያረካችሁ ታለ እስኪ አስቡት ማን ያዟል ከፊት ፈረስ ይዞ ጣሊያን የመጣው ሚስል ያጠፋ ነው bro ሀገረል ከማኑ ጣሊያን እዚህ ፓስታ መልቶ የመጣው bro ታዲያ ለምን ዝም ትላለ ዘራፍ በሉ አካኪ በሉ አስፈራሩ ሸለሉ bro ጣሊያን ድራሻባቱ ካልጠፋ ከዚህ መነቃነቅ አያስፈልግም ሁሉም ተዘጋጅ እንሄዳለን bro ሁሉንም ከሜርተናያን ነበር ምን አሻገረ ለማን ኤነርጂ አንድ ግስ ያው ቮይስ ኢምፕሬሽን ስትሆኑ እንግዲህ ሁሉም ነገር መታዘብ ሰራችሁ ነው የሚሆነውና ብዙ ጊዜ ቴሌቪዥኖችና ያለው ዶክመንተሪዎችን እከታተላለሁና የተለያየ ዓለም ሀገራት የዶክመንተሪ አሰራር የራሱ የሆነ የድምጽ ቀለም አለው እና አሁን የዌስተርኖቹን ብታዩ ምናምን ገና ሲጀምርም እንደሚለው Here in the land of the land life is so terrible zebras running for their life lions roaring for survival የጫካውን ድባብ ነው የሚያመጡት በዚህ እሺ ከዛ ወደኛ ሀገር እንመጣለን የኛ ሀገር ዶክመንተሪ ምራሱ የሆነ የሚገርም ቀለም አለው ገና ከሳውንድ ትራክ ሲጀምር ጎንደ ቀደደ የጋንጋስ ብሔረሰብ ነዋሪዎች በጧት ይነሳሉ ቡላሎ ዝንጋን የተባለ ጋንጋስ ነዋሪ ባለቤቱ የሰራችለትን የበቆሎ ገንፎ በልቶ ማረሻውን ይዞ ለርሻ ማል ይወጣል ቡላሎ እንደተናገረው ሲል ቡላሎ ነው እዚህ ጋር ይመጣ
شلالو سن اي سن اي سن اي سن اندا سن دا سن بين مون سن ا استرغامي متالو انيا منغست باقربلن ملكو يادسن انغنيالن يتينا بالماياوچ يوليد مكلاكيان تتقمو بلو بيمكرونم تغبارا يادرغنو لنا ولا واطان علشال سن اي سن اي سن اندا دكمن دكمن يولدن تچغرنا مفتي كالاچو امطولن جمبر اندازقزقچ የጋንጋ ስኗሪዎች ቦሮንዲ ለመጣጣት እሳት አንደዶ ይጫውታሉ አላና ዘበለ ዘታይለ ወዘል ተሰናባባባባ ከዛ ሰንሴት ይታያልና ጽሁፍ ይደል አርት ምናምን ሚልከለ እስከ ሳምንት ቸርን ሰንብት መልካም ጊዜ ይሁንላችሁ እኛ ሀገሬ ዶክመንተሪ ቀለም ነው ማለት ነው ተችታው አይደለም አይደል አድነቀው ተችታው ሳይሆን አድነቀው አድነቀው ቀለሙን እኮ ነው ቀለሙን ነጮቹን ቀደማየን የደመኛ ሀገር ከለር ከዛ ቀጣዩ ዘላስት በት ነው ዘሊስ ተሰለብሬታችን ማን ነው ካስማሰን እናገኛለን ማለት ነው ካስማሰን ነው በጣም ነው ዶናንተስ እንዴ ለካስማሰን እና مناسبኩኝ ሆነየ ካስማሰ ራፐር ባይሆን ኖሮና እዚ ቀዳሜን ከሳት ወስት ቢሆን ኖሮ እሺ ዛሬ ባንተ ቦታ ቢሆን ማለት ነው አስማሰ ጋቢውን ደረቡ ይመጣ በሰላምታን ይሁን ፍቅር ጤና ለሁላችን እዚ ላሰባሰበን ጸደው ፕሮግራም ቀዳሜን ከሰዓታችን ቀና ልባችንን ይዘን እጅግ ያማረ የመሮ ኤፒሶዶችን እንቀዳለን በሰላምታ ይሁን ፍቅር ጤና ለሁላችሁ ሞራል የለም እንዴ ዮኒ ካልመጣ ታጠበጭሁ ፕሮግራሙ ያማረ እንዲሄድ አሪፍ ጦመ ዜማን ጋብዛለን ማለቴ እኛው ራሳችንን እንጫወታለን ትቀበላላችሁ ረመላ መላ ናሁን በጣም እናመሰግናለን በጣም ያዝናናል ከልብ አመሰግናለሁ ያ ከጀርባውንም በጣም የሳቅን ነበር ግን እኔ ለናሁን ጥያቄ አለኝ እኮሽ ይሁን እንድምጽ ሞክርልኝ እስኪ ቢስንካ ካፍዋይ ነው አዚጋ ተቃኝ ነው አዚጋ ፍሪኩዌንሲ አጭር እኔ ይሁን በጣም ነው ማከብረው ማየውም ተስታችን በኢቪኤስ እና የሆነ ቀን በታክሲ ሳልፍ አይቾ ነበር ለቻቹ በጋና የተቀረጸ ክቦን ኮፊ ያለ ማንገቻ ክብሯትና ክብሯን ይትስታችን በኢቪኤስ ነው ያለ ነው የት ነው ለቻቹ በያራቹ የስባት መጻፍ ላይ የጻፉ ደቻቹ ምን ባካልና ይዛሬ መተናል አብረን እንጎኛ አይደል ይሁንዬ ክብሯትና ባባ ኢምፕሬሽን መጥቷል አይ መጥቷል ቀኝቱ ተስተካክለው ገብተ ተስተካክለው ራስ በጣም አሪፍ ሶስተኛ አመት የቲያትሪካል አርት ተማሪ አይደለ በአዲስ አበባ ዩኒቨርሲቲ ስለዚህ ስትመረቅ ምን ድረም ተሆነ ማለት ነው? አትመረቅ እንደዚህ ነው? ስትመረቅ ምን ድረም ተሆነ? ስትመረቅ ስትመረቅ ሰው መርከሱን ምን ላይ ነው መስራሻል? ናው ኦሬዲ መስለኛል የልቡን ፍላጎት መክሊቱን አግኝቶታል ካሁን ጀምሮ እየሰራበት ስለሆነ ሲመረቅ ደግሞ ይበለጠ ይቀላል መንገዱን ኦሬዲ አመቻችተዋል ደግ ዜሮ ፈቃድ በጣም ደስ ይላል አንተ ትችላለህ ብሩ ይመጫ
6 كيلو በጣም ሁሉም ተማሪ በተለይ ሁለት ቦታዎችን ያሳውሳል አንደኛ ካፌ ነው ሌላ በክተራ በክተራ ካቢ አረበስማ ጃሉድ ቢመጣ አረበስማ ያው ጃሉድ ለታካቢ ነው ያንተ ፐርፎርም ታደርገው ብዙ ጊዜ ፐርፎርም ማደርገው አሁን ቦሌ ቪልቪል ተላውንች ከሳክ ሴንትራል ጋር በመሆን ስታንድ አፕ ኮሜዲ ምሽት አለ አንዳንዴ በወሩ አንዳንዴ በየሁለት ሳምንቱ የሚቀር ኪኬ ህንጻ ላይ ስራ ጀምርሃል አንተ ስራ ላይ አዎ ደሞ ስራ ዩኒኮ የሚያስበው ይሄን ተማሪ ነው ተማሪ በቃ ዶር ወደ ካፌ ካልቸራል ሴንተር ምናምን ነኝ ተማሪ ማነኝ እኮ አንደኛው ቤተሰብ ሳይ ደሞ በወር ሚልከውን እንዳይተው ተማሪ ነኝ ፍሪላንስ ነው የምሰጠው አገልግሎት በነፃ ነው ነው እስኪ ዶርሞችም እንዳይመስል እስኪ ንገር ነው 8 ሰው ነው የሚኖረው ዶርም ውስጥ ምን አይነት ባህሪ ያላችሁ ምን ለየት ያለ ነገር አለ እናንተ ዶር አሉ ዶርም ውስጥ የሚገርመኝ ተላየ ገጸ ባህሪ ነው ያላችሁ ደስ የሚሉኛ ዶርም ያሉትና አሁን አንድ ያብጸጋ የሚባል ልጅ አለ ከፍሬሽማን ጀምሮ አብረን ነው ዶርም የሆነውና ያብጸጋ ስቆ አይቀር አይስቅም በፍጹም አይስቅም አዎ እኔ ያሉ አይስቅም በነገራችን እና ተኝቶ ራሱ ቢሮ ገብቶ ነው ይመስላል እንዴ ኩስር ብሎ ነው ታጣ ሲነሳ ታዲያ እንደምን አደርክ ሲያነሱ እንዴ ከስራ ወጣህ ነው ማለት ይነሳ አላ በጣም የሱኩ መቆሳተር እኔ ገረመኛ ሌላው ደግሞ ጸግሻል ይጅጅጋ ልጅ ነው ረሃ ነው በቃ የመስራክ ሰዎች አረ ረሃ ፍትት ያለ አራዳ ልጅ ነው እና ድምጹ በጣም ጎልደን ነው እና በቃ አንበሳ ማይወራቹ ላይ ሰላም ነው ወይ ሁሉ አማን አላህ ያራዳል ይመጭሽ የለሰሽ ማስተዋል አውዲ ነው ያወራው እነዚህ ሁለት ናቸው ከለየት ያለ ካራክተር ያላቸው እኛ ደሞች ሌሎቹ ኖርማል ሰው ናቸው የተረጋጉ ምን የተለየ ነገር የተለየ ነገር ደስ ይላል ወጣ ረመላመላ መላመላ ረመላመላ መላመላ ረመላመላ መላመላ ረመላመላ መላመላ ስቱዲዮ ሞልቷል መላመላ ሰው ሁሉ ተገኝቷል መላመላ ቀዳሜ ከሳትን ሁሉም ቤታ ለማየት መጥቷል መላመላ ረመላመላ መላመላ ረመላመላ መላመላ ቀዳሜ ከሳት መላመላ ይከፈት በሁሉ ቤት ቀዳሜ ከሳት ይከፈት በሁሉ ቤት